ሻሎም የተወደዳችሁ የእግዚአብሔር ቤተሰቦች ሰላምና ጸጋ ይብዛላችሁ። ከፊታችን ሐምሌ 21 እስከ 22 ድረስ ለሁለት ተከታታይ ቀናት ታላቅ መንፈሳዊ ኮንፈረንስ በወላይታ ሶዶ ክራይስት አርሚ ኢንተርናሽናል ቤተክርስቲያን ውስጥ ተዘጋጅቷል። በእለቱ የእግዚአብሔር ወንጌል በኃይልና በስልጣን ይታወጃል። በአጋንንታዊ ስርዓት የታሰሩት በጌታ በኢየሱስ ክርስቶስ ነጻ ይወጣሉ። ጌታ በዝማሬ ይመለካል። በልዩ ልዩ ጉዳዮች ላይ ጸሎት ይደረጋል። በእለቱ በስፍራው ተገኝታችሁ የእግዚአብሔርን ጸጋ እንድትካፈሉ ሁላችሁም ተጋብዛችኋል። በወላይታና አካባቢዋ ላይ የምትገኙ ቅዱሳን በሙሉ ሐምሌ 21 እስከ 22 ቀጠሯችሁ በወላይታ ሶዶ ክራይስት አርሚ ኢንተርናሽናል ቤተክርስቲያን ውስጥ ይሁን። ጓደኞቻችሁና ቤተሰቦቻችሁን በመጋበዝ በክራይስት አርሚ ኢንተርናሽናል ቤተክርስቲያን ውስጥ በመገኘት የእግዚአብሔርን በረከት ተካፈሉ። እኔም ወንድማችሁ በሁላችሁም ላይ ከሰማይ የሚመጣውን መልእክት ለማወጅ በስፍራው እገኛለሁ። የጌታ ሰላምና ጸጋ በእያላችሁበት ከሁላችሁም ጋር ይሁን። ሻሎም።